السلام عليكم ورحمة الله وبركاته يزاريو يا أرب دسكراتشن አጥፊነትን መዋጋት የሃይማኖታዊ ብሄራዊና ማህበራዊ ሀላፊነት ነው በሚል አርስት ይሆናል። ምስጋና ሁሉ በተከበረው መጽሐፉ ወላ ተብሪ ለፈሳደ ፊል አርድ ኢንላህ ላ ይሁብ ልሙፍሲዲን ለአለው ለዓለማቱ ጌታ ለአላህ ይገባው። የአንቀጹ ትርጉም በምድርም ውስጥ ማጥፋትን አትፈልግ አላህ አጥፊዎችን አይወድምና ማለት ነው። አጋር የሌለው ብቸኛ አላህ እንጂ በእውነት የሚገዙት እንደሌለ መሰክራለሁ። ነቢያችን መሐመድ አለይሂ ሰላቱ ወሰላም የሱባሪያ መልእክተኛና አገልጋይ በመሆናቸው መሰክራለሁ። ጌታዬ ሆይ የመረት ዝነትህ ሰላምና በረከትህ በርሳቸው በቤተሰቦቻቸው እንዲሁም በባልደረቦቻቸው ስከለተቂያማ ድረስን በመልካሙ መንገድ ለተከተሏቸው አውርድ። ከዚህም በመቀጠል አጥፊነት ለግንባታና ለማት ከፍተኛ እንቅፋት የሚሆን ግለሰቦችና የሀገራትን ኃይሎች የሚያዳክም አሉታዊ ገጽታ ነው። በመሆኑም መለኮታዊ ሃይማኖቶች የማንኛውንም አጥፊነት ገጽታ አደገኛነቱን በአንድ አቋም አስጠንቅቀዋል። አላህ ሱብሓነሁ ወተዓላ ይህን ጉዳይ በነቢዩ ሳሊህ ልሳን እንዲህ በምትለዋ ወይም ትርጉማ የምትከተለው በሆነው አንቀጽ አስፍሮ እናገኛለን። አመፀኞችም ሆናችሁ በምድር ላይ አታበላሹ። እንዲሁም በነቢዩ ሸዋይብ ልሳን እንዲህ ይላል፣ ሰዎችንም ምንም ነገራቸውን አታጉድልባቸው፣ በምድርም ውስጥ አጥፊዎች ሆናችሁ አታበላሹ። በነቢዩ ሙሳን ልሳንም ደግሞ እንደዚህ ይላል፣ አሳምርም የአጥፊዎችንም መንገድ አትከተል። ነቢያችን አለይሂ ሰላቱ ወሰላም ደግሞ እንደዚህ ብለዋል፣ ከአላ ዘንድ ምንዳን የፈለገ መሪን የታዘዘ ከውድ ገንዘብ ምጽዋት የሰጠ ለአጋሩ ገራገር የሆነ ከአጥፊነት የጣቀበ ሰው እንቅልፉም ንቃቱም ሁሉም ለሱ ምንዳ ያለው ጊዜ ይሆንለታል። አጥፊነት የተለያዩ ገጽታዎች አሉት። እጅግ አደገኛ የሚባለው የህዝብ ንብረት በማባከን የስራን ግዴታ ባለመወጣት እንዲሁም በጥቅም ወገንም በማስቀደም በጉቦና በማምታታት አማካይነት የሚከሰቱት የገንዘብና የአስተዳደር ፍንገጣዎች ናቸው። ይህንን ጉዳይ ታላቁ አላህ እንደዚህ በምትለው አንቀጽ አስፍሮት እናገኛለን። ገንዘቦቻችሁንም በመካከላችሁ ከንቱ ወይም ያላግባብ አትብሉ። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ እንዲህ ይላሉ፣ የአላህ እርግማን ጉቦ ሰጭና ጉቦ ተቀባይ በሆኑ ሰዎች ላይ ይሁን። እንዲሁም በሌላ ሐዲስ እንዲህ ይላሉ፣ የአላህን ችሮታ ያለመብት አገልግሎት ላይ የሚያውሉ ሰዎች አሉ፣ እነሱ በትንሣኤ ቀን የእሳት ቅጣት ይጠብቃቸዋል። እንዲሁም እንደዚህ ይላሉ፣ በእርም ገንዘብ እያደገስ ገነት አይገባም፣ የእሱ ቦታው እሳት ነውና። አሁንም እንደዚህ ይላሉ፣ ያታለለን ሰው ወገናችን አይደለም። አጥፊነትን መዋጋት ሃይማኖታዊ ብሔራዊና ማህበራዊ ሀላፊነት መሆኑ አያጠራጥርም። ሃይማኖታዊ ሀላፊነት ስንል የራስን መንፈስ መግራት አላህ በመፍራትና በግልጽም ሆነ በድብቅ እንደሚቆጣጠራት እንድትገነዘብ ማድረግ የሚሉትን ጉዳዮች ማለታችን ነው። ይህንን ጉዳይ ታላቁ አላህ ሱብሓነሁ ወተዓላ ትርጉማ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። እርሱም የትም ብትሆኑ ከእናንተ ጋር ነው፣ አላህም የምትሰሩትን ሁሉ ተመልካች ነው። እንዲሁም በሌላ አንቀጽ እንደዚህ ይላል፣ አላህ በእናንተ ላይ ተጠባባቂ ነውና። በመንፈስ ውስጥ እውነት፣ ታማኝነት እንዲሁም ቃል ማክበርና ሌሎችንም መልካም እሴቶችን ማስረጽ የሁሉም ምእመናን ግዴታ ነው። እውነተኛ ሙእሚን የሚያጠፋ ሳይሆን የሚያበጅ ነው። ይህንን ጉዳይ አላህ ሱብሓነሁ ወተዓላ ትርጉማ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። በእውነቱ እነዚያን ያመኑትንና መልካሞችን የሰሩትን በምድር ውስጥ እንደሚያጠፉት እናደርጋለን
ወይስ አላህን ፈሪዎችን እንደ ካህዶች እናደርጋለን? ብሄራዊ ሀላፊነት ማለት ደግሞ ለሀገር ታማኝነትን፣ ለሀገር ፍቅር እሴቶችን ማጠናከር፣ ለህዝብ ንብረትና ለህዝብ መገልገያዎች ያለውን ሀላፊነት ማስረጽ፣ በመላ ማህበረተሰቡ የግልጽነትና የነጽህነት ባህልን ማስፋፋት፣ እንዲሁም የአጥፊዎችንና የአፍራሾችን እጅ መያዝ የሚሉትን ያካትታል። አላህ ሱብሓነ ወተዓላ በምድር ጥፋት የሚያስፋፉ ወገኖች ከፍተኛ ቅጣት ያዘጋጀላቸው መሆኑን እንዲህ በማለት አስጠንቅቋል። እነዚያም አላህንና መልእክተኛውን የሚዋጉ በምድር ላይ ለማጥፋት የሚተጉ ሰዎች ቅጣት መገደል ወይም መሰቀል ወይም እጆቻቸውንና እግሮቻቸውን በማፈራረቅ መቆረጥ ወይንም ከሀገር መባረር ነው። ይህ ለእነሱ በቅርቢቱ ዓለም ውርደት ነው። በመጨረሻይቱም ለእነርሱ ከባድ ቅጣት አለባቸው። ምስጋና ሁሉ ለዓለማቱ ጌታ ለአላህ ይገባው። የእዝነት ምሕረትና ሰላም የነቢያችን የመልእክተኛው መጨረሻ ለሆኑት በነቢያችን መሐመድ አለይሂ ሰላቱ ወሰላም፣ በቤተሰቦቻቸው፣ በባልደረቦቻቸውና እንደዚሁም በመልካሙ መንገድ ለተከተሏቸው ይውረድ። የማህበራዊ ተጠያቂነት ስንል ደግሞ አጥፊነትን የሚቃወም አጠቃላይ እሴቶችን ማጠናከር፣ በመላው ማህበረሰብ አጥፊነት ሊያደርስ የሚችለውን አደጋ በንቃት የሚከታተሉና የሚጋፈጡ ወገኖችን የክትትል ስራ ማጎልበት የሚሉትን ያካተተውን እናገኘዋለን። ለዚህ ጉዳይ እገዛ የሚያደርጉ ሃይማኖታዊ፣ ትምህርታዊና የሚዲያ ድርጅቶችም መስተጋብር ማስፋፋትም ከዚሁ ክፍል የሚካተት ነው። ይህንን ጉዳይ ታላቁ አላህ ትርጉሟ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። ከእናንተም በፊት ከነበሩት ከክፍለ ዘመናት ሰዎች ውስጥ በምድር ላይ በማበላሸት የሚከለክሉ የመልካም ቅሪ ስራዎች ባለቤቶች ለምን አልነበሩም? ግን ከእነሱ ያዳናቸው ጥቂቶቹ ከለከሉና አዳኑ። እንዲሁም በሌላ አንቀጽ እንደዚህ ይላል፣ ጌታም ከተሞችን ባለቤቶቻቸው መልካም ሰሪዎች ሆነው ሳሉ በመበደል የሚያጠፋቸው አልነበረም። በመላ ማህበረሰቡ መረጋጋት እንዲሰፍን እንዲሁም አጥፊን አለመደበቅ፣ ማንኛውንም የጥፋት አይነት ለማጋለጥ ከፖሊስ ጋር በመተባበር መስራት በዚህ ዘርፍ የሚካተቱ ጉዳዮች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ያላህን ወሰኖች የሚያከብርና እነዚህን ወሰኖች የሚዳፈር ሰው ምሳሌ በአንዲት መርከብ ላይ ተሳፍረው ወጣ ከተጣጣሉ በኋላ ለከፊሎቹ የላይኛው ክፍል ለከፊሎቹ ደግሞ የታችኛው ክፍል እንደደረሳቸው ሰዎች አይነት ነው። በታችኛው ክፍል ያሉት ሰዎች ውሃ ለማግኘት ሲፈልጉ በላይኛው ክፍል በሰፈሩት ሰዎች ላይ ማለፍ ነበረባቸው። ከጊዜያት አንድ ጊዜ ታዲያ እኛ በቦታችን ቀዳዳ ብናወጣ ከበላያችን ያሉት ሰዎችን አናስቸግርም ነበር የሚል ሀሳብ መጣላቸው። ያሰቡትን እንዲፈጽሙ ከጠዋቸው ሁላቸውም ያልቃሉ። እጃቸውም ቢዟቸው ግን ያድኗቸዋል፣ እንዲሁም ሁላቸውም ይድናሉ። ጌታችን ሆይ ግብጽንና ሌሎችንም የዓለማት ሀገራትን ከጥፋት እንዲሁም ከመጥፎ ነገር ጠብቅልን። አሚን።